ሰላም ጤና ይስጥልን ክብራትና ክብራን አድማጮቻችን እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላም እና ጤና ለእናንተ እየተመኘን ከአንድ ኢትዮጵያ ሚዲያና ኢንተርቴንመንት የዕለተ ቅዳሜ ማለዳ ዜናዎቻችንን ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ መጋበዝ ወደ ዜናዎቻችን አለፍን። ከኦሮሚያ ክልል በመጣ ጥያቄ ከፌደራል መንግስት ትዕዛዝ ተሰጥቶ መከላከያው በኦሮሚያ ክልል የማረጋጋት ስራ እየሰራ ነው። ተጨማሪ ያለን የፌደራል መንግስት ከኦሮሚያ ክልል በቀረበለት ጥያቄና ለመከላከያ ሰራዊት በተሰጠው ትዕዛዝ መሰረት በክልሉ ዋና ዋና አካባቢዎች የማረጋጋት ስራ እየሰራ እንደሚገኝ የመከላከያ ሚኒስቴር ዛሬ አስታወቀ። በሚኒስቴሩ የኢንዶክትሪኔሽንና የህዝብ ግንኙነት ዳይሬክተሩ ሜጀር ጀነራል መሐመድ ተሰማ ዛሬ በሰጡት መግለጫ ለዚሁ ስራ የመከላከያ ሰራዊት በአምቦ፣ በቢሾፍቱ፣ በሐረር፣ በድሬዳዋ፣ በባሌ ሮቤ፣ በሞጆና በአዳማ ናዝሬት አካባቢ ተሰማርቷል ብሏል። አሁን የጀመርናቸው በእነዚህ የተወሰነ አንጻራዊ የጸጥታ ችግር ባለባቸው አካባቢ የየአካባቢዎቹ የጸጥታ ሁኔታ ወደ መደበኛና ወደ ኖርማል ወደ ሰላም እስከሚመለስ ድረስ በመንግስት እስከታዘዘ ድረስ ሰራዊቱ ከክልል የጸጥታ ኃይሎች ጋር ከህብረተሰቡ እና ከሃይማኖት አባቶች በየደረጃው ካለው መስሪያ አድርጋ በጋራ ሆኖ በቅንጅት ይሰራል አካባቢውን ሰላም ለማድረግ። ሜጀር ጀነራል መሐመድ ከሃይማኖት አባቶችና ከአባገዳዎች ጋር በመሆን የማረጋጋት ስራ እየሰራን ነው፣ የተዘጉ መንገዶችንም እያስከፈትን ነው ብሏል። በተሰራው ስራ በተጨማሪ የሰው ህይወትና ንብረት ከጥፋት ማትረፍ የተቻለ ቢሆንም መከላከያ ሰራዊት በፍጥነት ባልደረሰባቸው አካባቢዎች ጉዳት ማጋጠሙን ሜጀር ጀነራሉ ገልጿል። መከላከያ ሚኒስቴር የዛሬው መግለጫ የሰጠው በያዝነው ሳምንት ረቡዕ የኢትዮጵያ መንግስት የጸጥታ ኃይሎች የኦሮሞ አክቲቪስትና የኦሮሞ ሚዲያ ኔትወርክ ቴሌቪዥን ጣቢያ ዋና ዳይሬክተር ጀዋር መሐመድ መኖሪያ ቤት አቅራቢያ ተሰማርቷል መባሉን ተከትሎ በአብዛኛው የኦሮሚያ ከተሞች ተቃውሞ ተቀስቅሶ ሰዎች መሞታቸውና ንብረቶች መውደማቸውን ተከትሎ ነው። ሰሞኑን በአካባቢያችን በወረዳችን ዶዶላ ላይ ግጭት ነበረ። ያን ግጭት ምክንያት በማድረግ ሰው ከዛ የመጣ አንተ ቤት አለ ብለው ትናንት ማታ አካባቢው ወጣቶችና ሽማግሌ መጥተው ጠይቁኝ። እኔ ምንም ሰው እኔ ጋር እንዳልገባና ምንም እንደሌለ በምሽት ከሁለት ሰዓት ቃደኛ ሆኜ ቤቴን አስፈትሼ ያለውን ነገር እውነታውን እኔ ቤት ምንም እንደሌለ እኔ ከዚህ ህብረተሰብ ጋር ብሬ መኖር እንደምፈልግ ያለውን ነገር ለአገር ሽማግሌና ላሉት ለቄሮ ነበር። ቃሌ ደግሞ በአዲስ መልክ ጠዋት ከቄሮዎቹ ጋር ተገናኙ። ከሌላ አካባቢ ቄሮዎችን መጥተው ነበረ። ያው እሳች ማሙ እስካሁን ሰዓት ቆይተው ልክ ለቃጠሎ ተነስተው ዲዛርቱን ተዘጋጅተው ካሉ በላይ እኛ ለሰራዊት ተደወለ። ሌላ አካባቢ ሲደወል ሰራዊት መጣለን። ይሄ ነው የደረሰብን ነገር። ሰራዊት ባይደርስም ተቃጥለናል። ያው አልቆልናል። ምንም እንኳን የጸጥታ ኃይሎች ቦታው ላይ በመድረሳቸው ህይወትና ንብረታቸው ቢተርፍም በጸጥታ ኃይሎች ላይ አየው ያሉትን ጉድለት እንዲህ ይናገራሉ። የመንግስት አካል የደረሱት አሁን ነው፣ ግን እንደ ወንጀል ሰሪ ምንም ሸሽተዋቸው ምንም ያሉን ነገር የለም። ፈጠው እነሱ ጋር ልክ እንደ ባለ ንብረት ልክ እንደ ባለ ጉዳይ እየተደራደሯቸው ነው። ምንም አይነት ንሳጤ ስለሌለ ምንም ፈርተዋቸው ወደዛ ወደ ያሉን ነገር የለም። የአካባቢው የሀገር ሽማግሌዎችና እናቶችን እንዴት ህይወታቸውን እንዳተረፉላቸውም ይገልጻሉ። በሰው ብርታት በሀገር ብርታት ይህንንም አህል ሳይቃጠል ቢቆስ ቆይቷል እንጂ እነሱ ከሶስት ሰዓት ጀምሮ ነው በሽምግልና አታቃጥሉባቸው እነ ሰው ምንም አላረጉም እያለ የሀገር ሽማግሌ ለመነልኝ። በጣም አግዘውኛል። በጣም መመስገንም ያለባቸው ናቸው። እነሱን የተረፍኩት ከሽማግሌ አምልጠው በቃጠሎ ሊሄዱ ሲሉ ህዝቡም አሁኑ ሳይለያቸው ነጠላ እያናጠፉ ሴት ብልል እያሉ ጡታቸውን እያወጡ እያለቡ እየለመኗቸው አልፈው ዕቃ እያወጡ እያሉ ያው ሰራዊት ጋር ደውለን ነበር። አጋጣሚ ሰራዊት ደረሰ። ብታዩ ቁጥራቸው በሺ ቤት መድረስ የሚችል ሰው ነው። ለአንድ እና ለሁለት ሰው ቤት እንትን የመጣው